ፕሮግራማችን እንደቀጠለ ነው። አሁን ደግሞ በሙዚቃ ፈታ የምንልበት ሰዓት ነው። ሙዚቃ ፈታ የሚል ሰው ግን እንደዚህ እንዳረከረ ነው እንዴ? ያው ሙዚቃው ሲጀምር እንላለን። አይ ለቆልትል ነው የሚመስለው ሰው። ሙዚቃው ሲጀምር ያው እንደዚህ ያለን ደሞ ለዛው ሰድም ያረግ ሙዚቃ እኮ ነው። በዛው እንገባለን። አዎ ዛሬ እንግዲህ እዚህ ስቱዲዮአችን ከኛ ጋር ቆይታ ሊያረግ ህዝቅያስ ለማ ተገኝቷል። ቆየት ካሉ ሙዚቃዎች ጋሽ ካሳ ተሰማን ነው የተጫወተው። አዎ በቅርቡ የዛሬ 2 ሳምንት አካባቢ ነበር አልበሙን የለቀቀው። ሙሉ ሙዚቃዎቹ የካሳ ተሰማ ሙዚቃ ናቸው። ዛሬ ከኛ ጋር ቆይታውን ያደርጋል። ከዛ ፊት ግን ህዝቅያስ እንኳን ወደ ስቱዲዮአችን በደህና እንኳን ደህና ቆያችሁ። አለባበሱ አይነና ለዚህ አለባበሱ በጣም ገርሞኛል። እንዴት ነው? ያው እንግዲህ ዳይሬክተር ያዩ ግርማ ምርጫ ነው። ወደዳችሁት? በጣም በጣም። እና ቀለል ብሎ የተሰራው ከዛ ደግሞ አይን ይዛል። ብዙ ነገር ወደ ኋላ እንድንመለከት ወደ አገራችን ባል ይወስደናል። እሱ ነው እውነት ነው። ከዛ ደግሞ እዛች ጋር ያለችው ክራሮ እንቺ ካሳ ተሰማ ስራዎቹን የሰራበት በዚች ክራር ነው። በዚች በአንድ ክራር ነው። እና ይሄው ራሱ ነው ወይስ? አይ ይሄማ የራሴ ነው። ግን ያው ተሰራ ይመስለኛል አይደል? የዛሬ 62 ዓመት ምናምን አካባቢ በዚህ ክራር የሰራሁት ነው። እንግዲህ እኔ ድጋሚ የሰራሁት ማለት ነው። በዚህ ነው እንግዲህ አይገርምም? ከልብሱ ሲገርምን እንደገና ደግሞ በክራሮ ወደኋላ ልትመልሰን ነበረ። እንዴት ነው ታዲያ ዛሬ ምን ይዛል መጣ? ምን ልትጫወትልን ነው? ሙዚቃ ልጋብዛችሁ? ደስ ይለናል። ሙዚቃ ልጋብዛችሁ ሲል ግን ያንተን አልመሰለኝም። አዎ ያው ስለ ሙዚቃ ነው የሰራው ካሳ፣ ስለ ሙዚቃ ከሰራው ውስጥ አንዷን ማለት ነው። ሙዚቃ ነው የምትሰኘው? ሙዚቃ ሙዚቃ ነች ራሷ። እስቲ እንስማታ። ከመጀመሩ ፊት እዚህ ከመምጣቱ ፊት እንስማውኛ። እንስማት። ከሰማይ የመጣሽ እግዚአብሔር ስጦታ የኑሮ ደጋፊ የመንፈስ አለኝታ ስሜቴ ምትሰጪ ሆነሽ መድኃኒት ሙዚቃ ነሽ እኮ ለሰው አብነት ሙዚቃ ነሽ እኮ ለሰው አብነት ብስጭት ጭቅጭቅ ሐዘኖይ ትካዜ ይርቃሉ ከሰው አንቺ ባለሽ ጊዜ ይርቃሉ ከሰው አንቺ ባለሽ ጊዜ። እንግዲህ ዳኒ ምን ቀረው ታዲያ? የቀረው ሙዚቃው ሙዚቃ መሳሪያ ተሟልቶ ሊጫወተው ነው እንጂ እዚህ ጋር በብዛት ብለዋል። በጣም ቆንጆ ድምፅ ነው ያለ ካሳ ተሰማን ወደኋላ መለስ ብለን እንድናስታውሰው ያደረከን በጣም ቆንጆ ነው። እዚህ ጋር ገብቶ እስኪጫወተው በጣም ቸኩያለሁ። በጣም በጣም። እሺ እንግዲህ በዚህ ሙዚቃ ዘና ብለን እንመለሳለን። እግዚአብሔር ስጦታ የኑሮ ደጋፊ የመንፈስ አለኝታ ስሜቴ ምስጭ ሆነሽ መድኃኒት ሙዚቃ ነሽ እኮ ለሰው አብነት ዚካነ ሽኩ ለሰዋቤት ብስጭት ጭቅጭ ሐዘኖይ ትካዜ ይርቃሉ ከሰው
ce valeși gizee E regalo che se ce valeși gizee Se u hazen si ori Ce chirot meșeși Ancineși meșegu Scheme cerreșa Ancineși meșegu Scheme cerreșa Felioaga ta Desta sia Yesu leji smetun yemegelf banchine Yesu leji smetun yemegelf banchine Semai metta și exaber să tota E nu rode gafi mânfe să din Să me te meci Oneși me da Muzica ne și cu Lăsă-oabnete Muzica ne și cu Lăsă-oabnete Pe fecherte ne fu Pe-nfesusine Pancineu e sau legi Lăpune mi-arăca Baci nou, Iesu deci le pune mi-are Ce caze si zi Său banci strana Îschindanci făuași Că odeți i genia Îschindanci Nefse o dedici Teruneci nauta E ale medanit Făuașne și muzica E ale medanit Făuașne și muzica Siraște zerzer Vizuneu meci alta Muzica să-mi treci Bineleși, e băca Muzica să-mi treci Bineleși, e băca Siraște zerzer Vizuneu meci alta Muzica să-mi treci Bineleși e băca Muzica să-mi treci Bineleși e băca